ህዳር 27 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ህዳር 29 ሙሉ ቀን ማንኛውም ጭንገፋ የሚሰበርበት ልዩ ጊዜ በስራ በትዳር በማህፀን ፍሬ በማንኛውም ነገር ሁሉ ጭንገፋ ያለባችሁ ሁሉ እግዚአብሔር አምላክ ጭንገፋችሁን በዚህ ሊሰብር ቀጥሯል። በእነዚህ ዕለት እግዚአብሔር አምላክ ድንቅና ታምራትን ያደርጋል። እግዚአብሔር አምላክ ለብዙዎች ጭንገፋን ሲሰብር በዚህ አይተናል። በማህፀን ፍሬም የተባረኩ ብዙዎች በዚህ ምስክርነታቸውን ሰጥተዋል። እርሱም የዚህ ድንቅ በረከት ተካፋይ እንድትሆኑ ግብዣችን ነው። የመጽሐፉ ቃል የሚለው ጭንገፋ ይሰብራል። በሌላ አማርኛ ጭንገፋ ማለት መምከን ማለት ነው። መምከን ማለት ከሰክሲድ ከመታረገ ወይም ስኬት ከመታገኝበት ነገር መከልከል ማለት ነው። ለምንድን ነው እግዚአብሔር አምላክ ጭንገፋን የሚሰብረው ካልከኝ፣ ስለ ውርስ እግዚአብሔር አምላክ ስለሚገደው ነው። ስላንተ ውርስ ምን ምንድነው መታረጉት? እሱን ምን ማላረጉ ነገር የለም። ከአንድ አመት ጀምሬ ነው እስከ 23 አመቱ ድረስ ምን ቅርቅሩን ማህፀኗን ዘጋችሁ። አትወልድም። ተቃጠልኩኝ። አረ የት ነው የመጣሁት? አረ ተቃጠልኩኝ። አራት አመት አትወልድም አሏት። ነቢይ ደረሰ ላይ ያለው የእግዚአብሔር መንፈስ እውነት ሴትና ወንድ ስጠኝ ብዬ ህብዷን ይዤ ጸለይ። እግዚአብሔር ታማኝ አምላክ ነው። የለመናችሁትን ልመና ይሰማል። ተመልከቱ። አይሆንም ያልከው ጠላቴ፣ አይሳካላትም አትወልድም ያልከው ጠላቴ፣ ይሄው እግዚአብሔር ያመለኩት አባቴ ይሄ ጉድ ሰርቶ ይሄ በፊታችሁ እግዚአብሔር ይሆን። እግዚአብሔር አንተ ላይ ያለውን ጭንገፋ መንፈስ ሲወጋው የምትነካው ነገር ሁሉ ይሳካል። በነዚህ ዕለት እግዚአብሔር አምላክ ድንቅና ታምራትን ያደርጋል። እግዚአብሔር አምላክ ለብዙዎች ጭንገፋን ሲሰብር በዚህ አይተናል። በማህፀን ፍሬም የተባረኩ ብዙዎች በዚህ ምስክርነታቸውን ሰጥተዋል። እርሱም የዚህ ድንቅ በረከት ተካፋይ እንድትሆኑ ግብዣችን ነው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።